ሰባት ለወራት ከሆዱ ለራቀው ቤተሰብ የጾም መግደፊያ ይሰናዳል በአይነት የበዓሉ አርማቂዎች ዝግጅት ይሰራል ይሰናዳል ለአምሮት መወጫ እንዲሆን ተደርጎ ጥምን እንዲቆርጥ በየቤቱ ዶሮ ከፋሲካ በዓል እንደማይለይ ሁሉ የላቀና ቀልጣፋ አገልግሎታችንም ከናንተ አይለይም ትጉቦኑ ጆችና በባንካችን ኮዳይ ዘመዱ በሚላክሉት ስጦታ ይከበራል ፋሲካ በደስታ ሁሉም ተሟልቶ መልካም የትንሣኤ በዓል ኦሮሜ ኢንተርናሽናል ባንክ የህዝብ ባንክ